ያሟል አይደለ? አዎ ልብ ያሟል። አዎ አሁን በጣም ደከመው ነው ማየው። አዎ አዞሪ ወደዚህ አባት እግዚአብሔር ሆይ በጌታ በኢየሱስም አባት እግዚአብሔር ሆይ በጌታ በኢየሱስም አሜን አሜን ጌታ ኢየሱስ እኔ ዛሬ ባልጸልይ አሜን ትላንትና ባለቤትሽ የበላው ባልሽ ሞቷል እንዴ? አዎ ሞቷል። ሲንት ወር ነው ከሞተ? ሁለት ወር አልሞተ። ገና ከሞተ? ሁለት ወር ነው ገና ከሞተ። አዎ ታቀለ ይያው ይሄ ልጅ ይሄው በጌታ ፊት ወቀዲ ካፕቴን አይቀር ነው ደስ ያለው ምገርም ነው ኦኔ ግዴ ጋቶ ሂኒ ወሳ ወሰገ ያግዶና ጉባኤ ለጌታ ክብር አያመጣም ለበሰና ሃሌሉያ ባሌ ከሞተ ሁለት ወር ነው ሌሎች የሚጸልዩ ሰዎችን አግኝቼ ነበርና ይሄ ልጅ ይሞታል ብሎኝ አዋጅ እንድታፈርስ ብሎኝ እየመጣው ያለች ነው አሁን ጌታ እንዲ አሁን ዛሬ አሁን ልክ በዚህ ሰዓት ያየው ጉዳይ ልንገርሽ ይሞተው ባልሽን አየው ይሄ ልጅ አየው የልብ ከዛ አየው ጉዳይ ከበደ ነው ማየው እንደ ድንገት አንድ ማታ ስከንቅል ስትነሽ የሞተው ነበር መታገኙ ይሄ ልጅ አለ ባይጸልይ ኖሮ ባለቤትሽ ጋልገለ ነው አዎ ይሄ ልጅ ቀጀላ ነው አዎ አዋጁን አፍሻለሁ አለ ሰው ቆሞ ለእግዚአብሔር ክብር ይሰጣል አልከሰርኩ አላፈርኩ አንተን አትንብዬ አልከሰርኩ አላፈርኩ አንተን አትንብዬ ከተላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ አልከሰርኩ አላፈርኩም አንተን አትንብዬ አልከሰርኩ ባለቤትሽ እዚህ ቤት መጥቶ ቢሆን ኖሮ ስለሆነ አይሞቱ ነበር እኔ ጋልጋላ ጌታ ሲያሳየኝ የገረመልኝ ገረች የቅርብ ሰው የተባለው ሰው በድላ ከተማ ከድላ ከተማ ወጣ ብሎ በሱ ለአሰርቱበት ባለቤትሽ መሞት የለበት ነበር ወደ ሐኪም ቤት ወሰሹ ወደ ከባድ ነው አሉ አመጣሹ አፎ ተዘጋ ሞት አይደለም ትክክል ነው እ መሞት የለበት ተሰርቶበት ነው መንፈሱ አላወቀው ሐኪሞች በሽታው አላገኙም ወዲ ያሉ መንፈስ ተሰርቶበት ነው ይሄ ባልሽ የሞተው አዎ እኔ የሞተው ሰው ያው ኢንተርኔት ማለት ባልችልም ይሄን ጉዳይ እችላለሁ ጌታ እንዲህ ብሎኛል ይሄ ልጅ ከሁለት ደቂቃ በኋላ ልብ ሊያመው ቀርቶ ሲመት ካልን ክብር ይከፋል ሲገታ ደስታዬ ኢየሱስ ነው ምንም ነገር የማይተካ ነው የዘላለሜ ሳዮ ካቀረቀርኩበት ሳዮ ቀናቀናላለሁ ሳዮ ምርኮ እንዳገኘሰው ሳዮ በፊቱ ዘላለሁ ሳዮ ካቀረቀርኩበት ሳዮ ቀናቀናላለሁ ሳዮ ምርኮ እንዳገኘሰው ሳዮ ሰላሜማ ሰላሜማ ንስታዬማ ኢየሱስ ነው ለኔ ምንም ነገር የማይተካ ነው የዘላለሜ ሳዮ ካቀረቀርኩበት ሳዮ ቀናቀናላለሁ ሳዮ ምርኮ እንዳገኘሰው ሳዮ በፊቱ ዘላለሁ ሳዮ ካቀረቀርኩበት ሳዮ ቀናቀናላለሁ ሳዮ ምርኮ እንዳገኘሰው ሳዮ በፊቱ ዘላለሁ አባቱን የበላ አንተን አይበላ አሜን ወንድሞቹ የበላ አንተን አይበላ አይበላ ባንተ ዘመን መከራ አይሰራም አይሰራም በሽታ አይሰራም አይሰራም እሰነ አይሰራም በሰነ አይሰራም እሰነ አይሰራም በሰነ አይሰራም ካውራን ደጋ ይሆናል ካንተ ጋር በኋላ ይሄ ልጅ የፈለክሽ አክም በተወዝደሽ በኋላ ከዚህ ብቻ ይብታደርገ ሙሉ ፎስ አሜን ሁለት ጉድ ነው የሚሆነው አንደኛ እስካ ፎስ ከተሎ ጌታ ምንጮ አሳይቶኛል ድላ ወዝዶ ጌታ አሳይቶኛል ባልሽ የገደለው አሳይቶኛል የት ነው አንቺ አገርሽ አገሬ እዚህ የተወለድኩ አደርኩ ወለታ ነው የት ነው የምትኖሪው አሁን ምኖረው ጉጂ ነው ድላ ምን አላችሁ እናንተ ድላ ከምና መጥቼ ነው እንጂ ምንም የለም እሺ የጨለማ ኃይል ዛሬ ሰብር ያለው አሜን ከዛሬ ደግሞ ይሄ ልጅሽ ተፈውሷል አሜን ወደ ወለታ ወደ አገርሽ ትመለሻለሽ አሜን መተስ ጌታችን እዚህ ባህል ይባርክሻል አሜን የራሴ የምትትልኝ ምግብ ቤት ኖርሻል አሜን
ባለቤትሽ ከሞተ በኋላ ግማሽ ሰው አንቺ ራስሽ እንደገደልሽ አልጎ ነው ሰው ያሰበ ያለው ትክክል ነው አሰው ይገረ አው ራስሽ ያጋሰይደስ አው ነገ ታዋቂ እንደ ወራባካ ተወሰን ማንፈስ ያበሲችስ ትክክል ማንፈስ ሾይትስ አሜን ግባጋሴ ነውሮ ጋር ቆፒያ ሰዲ ያገደስ ትክክል ነው ተወሰን ሀጭቱም እና አፋትስ አሜን ሳይ ነየ ሉዋና አሜን አናይ ከባድ ዶክተር ከነውደስ አሜን በጣም ሀብታም ከነውደስ አሜን ሆነልሽ ለጌታ ክብር ጭምጨባ ለታደስ ያለው እስቲ ጸጉራችሁ እንዲያዙ ጸጉር ያላችሁ ሰዎች ንዘሌላችሁ ከላይ ከጸጉራችሁ ጀምሮ እስከ እግራችሁ ጫፍ ድረስ የሰራዊት ጌታ እግዚአብሔር ልክ በዚህ ሰዓት ሰላማችሁ ይመለሳል አሜን አንተ እዚህ ቦታ መታል ኢቤት ያለው አባቴ ይፈወሳል አሜን በሰቦች ይፈወሳል አሜን አክሲስት ይፈወሳለች አሜን አጎቲ ይፈወሳል አሜን በዚህ አመት በእናንተ ቤት ሞትና ሐዘን አይሆንም አይሆንም ጨለማ አገኛችሁ አገኘን ታሪክ ተቀየረ አሜን ያው ይሳካላችሁ አሜን የድል ጊዜ አለ ከፊት በኩል ያደሱ አመት ላንተ አሜን እጅግ በጣም የምትባረክበት አሜን የምትለወጥበት አሜን ለ11 አመት ሙሉ ያጣው ነገር ሁሉ በእጥፍ ተመልሶ አሜን እነት ነው በአዲሱ አመት ለምዝጋና ከመቆሙ ሰውስ አንዱ አንተ ነህ አሜን አለ ጌታ ይባርካለሁ አሜን ወደኋላ የምስብ ገመት ዛሬ በጥሻለሁ አሜን ጀምሪ አይበላሽም አሜን ወቲ አይበላሽም አሜን አንተ እስከዛ ብዙ ጉዳይ ጀምረ ሁሉ ይበላሻኝ ፈጽም አንተ ያጣቀን ትጀምራለ ይበላሻል ትጀምራለ ይበላሻል ትጀምራለ ይበላሻል ከዚህ በኋላ እንዲህ ይሆናል የተበላሸው ጀምር ሁሉ ድጋሜ ወደ እጅ ይገባል አሜን ከእጅ ወጣ በሚሊዮን የሚቆጠር ገንዘብ ወደ እጅ ይመለሳል አሜን ሆነልከ እስቲ አንተ ነገር አይበላሽም እስቲ ነገር አይበላሽ እስቲ ምርኮ ይመለሳል በስንት ምርኮ ይመለሳል እስከ ዛሬ ያጣችሁ የተኛው ጉዳይ ወደ እጃችሁ ይገባል አሜን ደስታችሁ ሙሉ ይሆናል ይሆናል ታሪካችሁ ተቀየረ ተቀየረ ኃይላችሁ ይታደሳል ይታደሳል በጌታ መንፈስ ያለው ከጉበቴ ይሄ የሚያክል ታሞ ነው ማየው ቀጥሎ ደግሞ ጣፊያ ያበጠ ነው ጣፊያ ያበጠ ነው ጣፊያ ያበጠ ነው ሐኪም ቤት ሁላ ኦተና ሁሉ ሄደ ያንተ ጉዴ ከባድ ነው ከዚህ በኋላ ከኛ አቅም በላይ ነው ብሏል አሁን በሆዲ ያበጠ ይመጣል ሆዲ ያበጠ ይመጣል ጣፊያን ፈውና እዚጋ ሰይ ሰይ ሹት ሁሉ ለምችላው ለጌታ ክብር አምጥስኪ አምባሻን እንካ ከወዲያጌ አባሻ ከተፈንቲያጌ አዳራ ማረናጌ አልችዶሳ ኮጋቲ ለለሻን እንካ ከወዲያጌ ወዲያጌ Abba chakata fintiage hadara maerenage alchido sakogatiage ye malet lemot yetezagaje sono afion ayo gubetuno ayo ke otona yesemo zena betan yemiyasela zena no sine bersi ene bicha geta kezi gudi yawta injibel bicha geta kezi gudi kawato የቀለም አስተማሪ ሳይሆን የወንገል አስተማሪ ሆኜ የቀለም አስተማሪ ሳይሆን የወንገል አስተማሪ ሆናለሁ ስራንትም እንደምሰራው አስተማሪ ወይ ጋዲ አስተማሪ አዳራሚ በእና ኢየሱስ አዳራሚ በእና አዳራሚ በእና ኢየሱስ አዳራሚ በእና ጋምቢ ኮኔ ጋኪስ ዶግ በእና Yesi konne mi chizi dogi benna Bambi konne ga kizi oli benna Yesi konne mi chizi dogi benna Demal takabelku Demal seto Laboratory yelle meni yelle Thank you so much, Uncle Yes Isti amen Izziyan alakum Izziyan alakum Izziyan alakum Taafiyan ጉበት ማይት ብርክና ወይ እንደት ማይት ብቻ አይደለ አሁንም ፎስ ነው ማየው ለኩሻኒ አዋ ነው ለጸልይላችሁ ወይ የፈራው አይወርስም አሜን
ልጸልይላችሁ ወይ? ሐክሞች ያሉ አዋጅ ዛሬ ማታ ይሻራል። አሜን። ነገ ሌላ ቀን ይሆንልሃል። አሜን። ይሁን ምትፈወሰው እዚህ ነው። አራካም አይደለም ጋራ ጎደም አይደለም የቴቲ አንተ አይደለም ምትሆነው አንተ ሙሉ ተፈወሰ ከኛ ታገለግላለህ። አሜን። ባዶ እጅ ነው ባንተ ለምጭ ነው አባት እግዚአብሔር ሆይ And so Jesus I him Jesus digamusti Jesus digamusti Jesus komenna jin dergisi hawario bersi argine hawario ba hawario tanegaswan la woroso nashin tana woroso nashin hagununoti hagununoti ha pastor yoga ha pastor esse esse que yaga pastor esse esse que ለጌታ ክብር ጭብጨባ ለታ ደስ ያለው በርቱ ተብሎ ታምኖበት ልበሱላ ተጠሎ ሃሌሉያ አሳይ አይኔ ማለጠለያጊ አይኔ ማለጠለያጊ እ የበየው እንደና ወሲዮ ከታ ፓስተር ነኝ አጋ ሐዋርያ ሲቃሳኔ አይ ሲቃሁ ግን ወረ ዘነ እንደና ቶሉ ዘነ ናዚ በኔ ቦታ ቁጭ በል አዮ የበየው አፉቶ ይደና ላላናው ታኬት ወጌ አልየሰነው በርሻናው ታጌታ ታሄራጋ ኪዮዴ ቲቲስ አሱታይ ሱጊካ ኩንደና መንደሲ ታኬት ታይ kimbiagati karidi holy kito shuchai yesus agidene akoria yo workai malatai yesus azutta gelena hai koita keta malatai yesus azutta gelena hai koita keta litsalelatu aw እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት ቀጣይ 15 ቀን ቀጣይ ወር ነገሩ ተገልብጦ የምዝጋና ወር ይሆናል። አሜን። እየፈራችሁ ያላችሁ ቀጣይ ሳምንት አሜን። ለሃጉዳይ ቢቢ ዋን ኦን ዘ ኢነጊዮበይ ጦሰኒ አዋጅ አላማባደክ ሀነ ሂርጊዮ ሳምንታይ ነሂርጊዮ አግናይ ነሂርጊዮ 15 ቀን ያ ጦሰኒ የምዝጋና ላማና። አሜን። እስቲ እየሰጋው ብለሲ እየሰጋ እየፈራው እየፈራው ያለው ያለው ቀጣይ ሳምንት ቀጣይ ሳምንት ቀጣይ 15 ቀን ቀጣይ 15 ቀን ቀጣይ ወር ቀጣይ ወር እንደ ድንገት እንደ ድንገት አዋጅ ተገልብጦ አዋጅ ተገልብጦ ያ ሳምንት ያ ሳምንት ያ 15 ቀን ያ 15 ቀን ያ ወር ያ ወር የምስጋና ወር ይሁንልኝ የምስጋና ወር ይሁንልኝ። ሃሌሉያ። እርግጠኛ ሆኛ ልንገራችሁ እስቲ አንዴ እጅን እንዲያርገ ከዛ እንዲያርገ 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 ከዚህ በፈጠነ ሁኔታ አዋጅ ይገለበጣል ይገለበጣል። ዛሬ ማታ እግዚአብሔር ይቀድማል። አሜን። እግዚአብሔር ይቀድማል። አሜን። እግዚአብሔር ይቀድማል ይቀድማል። ማንንም ከማንን ጋር በመካከር ዛሬ ማታ ላንተና ለበሰቦች እንደ ድንገት ይህ ምሽት ይህ 3 ቀን ይህ 4 ቀን ይህ ሳምንት አንተና በሰዎች የምታመልጡበት ጊዜ ደርሷል። አሜን። ታመልጣላችሁ። አሜን። ከሞት ታመልጣላችሁ። አሜን። ከክስ ታመልጣላችሁ። አሜን። ከጭንቅ ታመልጣላችሁ። አሜን። ከዕዳ ታመልጣላችሁ። አሜን። እግዚአብሔር ጣልቃ ይገባል ይገባል። ልጸልይላችሁ ወይ? እግዚአብሔር የመውጫ በር ያዘጋጅልሃል። አሜን። የመውጫ በር ያዘጋጅልሃል። አሜን። ይሄን ሁሉ አልፎ የመውጫ በር ያዘጋጅልሃል። አሜን። እስያነ ያዘጋጅልኛ በሳንተ ያዘጋጅልኛ።